نغوس إزانا إزانا كاكسوم نغس تاتولو غنانا يهونا يمجمريو يكريستيان نغوس نبر منالبات لا أباتو لنغوس إلا أميدا يبكور لجوس هايهونا يكرم سلناتو سم يميناقر تأماني يزوهوف مرجا سكاون درسال تغيني كولتين يدرجا من جوش مسارت جن يأناتو سم صوفيا يبالد ሁለቱ ወንድሞቹ ሳይዛናና ሐደፋ ባስተዳደርና በውትድርና ስራዎች ይረዱት ነበር። በተለያዩ ጊዜያት ባደረጋቸው ተከታታይ የግዛት ማስፋፊያ ዘመቻዎች ንጉስ ይዛና ግዛቱን በሰሜን በጃዎች ካሱና ኖባ በተባሉ የተከዘ ወረዳዎች በአክባራ እና በአባይ ወንዞች በመስራቅ በኩል በአግወዛት በደቡብ ስራኔ የተባሉ የአፋን ምድሮች ላይ ወረራ እንደፈጸመ በግዕዝ በጥንታዊ አረብኛና በግሪክ ተጽፈው በአክሱም የተገኙ የጽሑፍ መረጃዎች ያመለክታሉ። እንዲሁም የኩሽን ወይም የኑቢያን የሜሮይ ግዛት በአራተኛው ክፍለ ዘመን ላይ አፍርሷል። የግዛት ማስፋፊያ ዘመቻዎቹ ቀደም ተከተል ግን እስካሁን አከራካሪ ናቸው። ንጉስ ይዛና ከተጠቀሱለት የአስተዳደር ባህሪያት ውስጥ የተቀናቃኞችንና ያመጸኞችን ግዛቶች ካስከበረ በኋላ በመህረትና በበጎ አስተዳደር ስርዓት መተካቱ ያመጸኞችን ኃይል ለመስበር የሚያደርጋቸው የርስት ነቀላ እና የተለዋጭ ሰፈራ እርምጃዎች ተጠቃሽ ናቸው። የዙፋኑ ሲያሜም ይዛና የአክሱም ከሚያር ራይዳን ሳባ ሳልሄን ሲያሞ ቤጋ ወይም ቤጃ እና ካሱ ንጉስ ነበር። የደቡብ አረቢያ ግዛቶች ስም በዙፋኑ ሲያሜ መካተታቸው የንጉሳዊ ራእይ ወይም ምኞት የመነጩ እንጂ በርግጥም በግዛቱ የተጠቃለሉ የባህር ማዶ አውራጃዎች ናቸው ለማለት የሚያበቃ በቂ መረጃ የለም። ኮርክ ከብርና ከነሐስ የተቀረጹት ገንዘቦቹ ላይ ኢዛና ዘሃለን የአክሱሞች ንጉስ የሚል ጽሑፍ ይነበባል። በንጉስ ኢዛና ዘመን አክሱማውያን በዓለም አቀፍ ንግድ ረገድ እንደ ዝሆን ጥርስ፣ ወርቅ፣ የኤሊክዳን ቆዳ፣ ቅመማ ቅመም ወዘተ ወደ ውጪ ልኩ እንደነበር እንዲሁም ከወደ ህንድ የሚመጡ ሸቀጦችን በመጨመር ከግሪኮችና ከሮማውያን ጋር የአዱሊስ ወደብን በመጠቀም የንግድ ልውውጥ ያካሂዱ እንደነበር በመዲናዋም የውጭ ዜጎችን ጨምሮ ነጋዴዎች እና በልዩ ልዩ የሙያ መስኮች የተሰማሩ በርካታ ነዋሪዎች ይኖሩበት እንደነበር መረጃዎች ያመለክታሉ። በ1990ዎቹ በህንድ የኢዛና ስም ያለባቸው ሳንቲሞች ተገኝተዋል። በንጉስ ኢዛና ዘመን ዋንኛው ተጠቃሽ ክስተት ክርስትናን ከፍሬምናጦስ አምኖ መቀበሉ ነው። ሆኖም የክርስትና እምነት ወደ ኢትዮጵያ በአራተኛው ክፍለ ዘመን በፊት 10 ዓመታት ቀደም ብሎ የገባ ነበር። በቅድመ ክርስትና ዘመኑ ንጉስ ይዛና አስቴር መድር በሄር መሃረም አረም በተባሉ አማልክት ያምን እንደነበረና ራሱንም የነዚህ የአማልክት ልጆች ልጅ አድርጎ ይቆጠር እንደነበር በጽሑፍ የተገኙ መረጃዎች ያሳያሉ። በኋላኛ ዘመኖቹ ደግሞ በሃዳዊ መለኮታዊ አምላክ አማኝ ስለመሆኑ የሚመስክሩ ጽሑፎች ተገኝተዋል። በ1969 በተገኘ የመረጃ ሰነድ ላይ ንጉስ ይዛና በግልጽ ክርስቲያን ስለመሆኑ ሳያሻማ ይናገራል። በዘመኑ የተቀረጹት ሳንቲሞቹ ላይ የጨረቃና ኮከብ የቅድመ ክርስትና ምልክቶች ቀስ በቀስ የመስቀል ምልክቶች ባላቸው ሳንቲሞች እየተተኩ ሄደዋል። እንዲሁም የአርያኖች ንጉስ ቆስጠንጢኖስ የላከው ለተወደዱት ሁለት ወንድሞቼ ይዛናና ሳይዛና የአክሱም ነገስታት በማለት የሚጀምረው ታሪካዊ ደብዳቤ ስለ ፍሬምናጦስ ጵጵስና እና ወቅታዊ ጉዳይ በሚመለከት ግለሰቡን ወደ እስክንድሪያ ፓትርያርክ አትናቴዎስ ዘንድ እንዲልኩት የሚጠይቀው የደብዳቤ ላይ እንደ ተጨማሪ መረጃ የሚያገለግል ሰነድ ነው። ፍሬምናጦስን ከዚሁ ደብዳቤ መላክ 25 ዓመት ቀደም ብሎ በኢትዮጵያ ጳጳስ አድርጎ ሾሞ የላከው ይኸው ንጉስ ቆስጠንጢኖስ ነበር። በነገስታት ዝርዝር ላይ
ينغوس إزانا سم ألم التاوقي أسجر رمال ونم بسانتي موچولا يالو سم إيهو إزانا يميلونو يالو يالو بزال ماد يمدمي نگروغن نغوس أبرها ناوان دمو أصبحا كريستنا ودى إتوبيا بغبابت زمن إتوبيا نميغزو وندما ماچوش نغوسوش نبرو منالوات كريستنان بتكبلو بات جيزي يو سدوت يه كريستنا سماچو ليهوني چلا سلا نغوس إزانا زمن نغس فتصامينا سلا مواماتو يميزرزر تجباج نرجاس كاو نالتغيني باندان برجاوش مسارت كن نغوسو بمعراب إتوبيا كبابي بتدرغت ورنت በጀብድ ወድቆ እንደሞተና አስክሬኑም ወደ ምስራቅ ትግሬ መጥቶ እንደተቀበረ ይነገራል። ስለዛና ታሪክ ያገኘውት መረጃ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ላይክ አድርጉት፣ ቻናሉን ሰብስክራይብ አድርጉት። በቀጣይ በሌላ ታሪክ ቪዲዮስ ከመንገናኝ ሰላም ለእናንተ ይሁን።